ኢትዮጵያዊነት ማለት ቅድማታው አባቶቻችን ለኛ ያሳለፉልን ያስተላልፉልን ሀገርናት እኛ ደግሞ ሀገራችንን ተብቀን ለሌላ ተተኪ ትውልድ ማስተላልፍ ስላለብን ግዴታዬ ለመወጣታውን እዚህ ቦታ ላይ ተገኝቻለሁ ነው ማለት ኢትዮጵያዊነት ስሜት ለሀገሬ ለንገም ዛሬም ቁርጠኝነት ነኝ ለሀገሬ ዲዳን ደንበር ለማስከበር ነገም ዝግጁ ዛሬም ዝግጁ ነኝ አሁን ለመዝመት ይሄ ከአያቶቻችን ከአባቶቻችን የተማርነውን የሀገር አንድነት በወኔ ሀገራችን ከሀገር ውስጥም ይሁን ከሀገር ውጭ ኢትዮጵያን ለሚያፈርስ ኃይል እንታገላለን ለኔ ግን ቃላት የለኝም ኢትዮጵያው ደም ነው ብለድ ነው ልብ ነው አስተሳሰብ ነው ማንነት ነው አንድነት ነው ፍቅር ነው